ሰላም ጤና ይስጥልኝ እንደምን ሰነበታችሁ የተከበራችሁ ተመልካቾቻችን በየሳምንቱ ወደ እናንተ የምናደርሰውን የትዝታ አልበም ፕሮግራማችን ነው ጀምረናል እንግዲህ መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ የተበለለት በተለይም መስከረም እንደዚህ ብሩህ ሆኖ አበቦች ፈንድተው በተለይም ልዩ የሚያደርጋት አደይ አበባ በዚህ ሰዓት ብቻ የምትፈነደው አደይ አበባ እንግዲህ ለመስከረም መቀየር ለአዲስ ዓመት መምጣት ለብስራታችን ዋናዋ መገለጫችን ነች አደይ አበባ አሁንም በድጋሚ እንኳን አደረሳችሁ በመላው ዓለም የምትገኙ ኢትዮጵያውያን ወገኖቻችን በሙሉ አሁንም በድጋሚ ዘመኑ የሰላም የጤና እንዲሆንላችሁ ከልብ እመኛለሁ የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ዛሬ እዚህ ኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚገኝበትን ከሸጎሌ በቀጥታ ወደ እናንተ ፕሮግራሙን ማድረሴን እቀጥላለሁ ማለት ነው። የዛሬው የትዝታ አልበም ፕሮግራማችን ትኩረት ያደረገው በተለይም እንደዚህ አደይ አበባ ሲፈነዳ መስከረም ሲጠባ ማንረሳቸው በሬዲዮም የምናዳምጣቸው በቴሌቪዥንም የምናያቸው የሙዚቃ ስራዎች አሉ። እነኛን ሙዚቃ ስራዎች እንግዲህ ዛሬም ድረስ ትዝታችንን የሚጭሩብን ናቸውና ከኢትዮጵያ ሬዲዮም የተገኙትን ከኢትዮጵያ ቴሌቪዥንም የተገኙትን በጋራ አጣምረን ወደ እናንተ ማድረሳችንን እንቀጥላለን ማለት ነው። የመጀመሪያ የሙዚቃ ግብዣዬ የአንጋፋው ድምፃዊ የጋሽ ጥላሁን ገሰሰ ስራ ነው። ጋሽ ጥላሁን ገሰሰ በየአመቱ ለእኛ እንቁጣጣሽ፣ ደስ ይበለን፣ እንኳን ደህና መጣሽ የተሰኘውን ተወዳጅ ስራውን ነው የምጋብዛችሁ። ተጋበዙልን በድጋሚ ለሁላችንም ለመላው ኢትዮጵያውያን ለመላው ወገኖቻችን በሙሉ አዲስ አመት የሰላም የጤና የፍቅር እንዲሆንላችሁ ከልብ እመኛለሁ። ሙዚቃውን እንሆ መልካም ጊዜ። አዲስ አመት በስራታችን መለያና ምልክት ከሆኑት መካከል አንዷ አደይ አበባ ነች። እንግዲህ ቀደም ሲል ከመግቢያ ላይ ለመግለጽ እንደሞከርኩት በተለይ እንደዚህ መስከረም ሲጠባ ጉሙ ሁሉ ጠርቶ ወንዞች መደፍረሳቸውን ትተው ኩልል ብለው ይወርዳሉ። እንግዲህ አደይ አበባም እንደዚህ ፈክቶ ነው እንግዲህ ከቦታ ቦታ መዛወር መጠየቅ
እንኳን አደረሳችሁ የሚባለው ጻዳው የመስኩ የልጆች መበረቁ ሁሉ ነገር አብሮ ተካተው ነው እንግዲህ አዲስ አበባ መንትን ድምቀት የሚኖርልን ማለት ነው። ቀደም ሲል እንግዲህ በየአመቱ ለኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣሽ የሚለውን ያንጋፋውን ድምጻዊ የጋሽ ጥላሁን ገሰሰን ከክብር ዘበኛ ኦርኬስትራ ጋር በድምቀት የተሰራውን የሙዚቃ ስራ ነበር የጋበዝኳችሁ። በማስከተል ደግሞ የምናገኘው የቀድሞውን የቀዳማዊ ኃይለ ሥላሴ ቲያትር ቤት በኋላም የኢትዮጵያ ብሔራዊ ቲያትር ያጀበውን ሙዚቃ ነው ወደ እናንተ ማደርሰው። እንግዲህ ድምጻዊው ግርማ ነጋሽ ነው። ግርማ ነጋሽ እንግዲህ ከዛ ከትልቅ ኦርኬስትራ ጋር በመሆን በመድረክ ላይ ጭብጨባ ሁሉ የተገደበ ጭብጨባ ታጅቦ እንግዲህ ምን ነው ተለየሽኝ መስከረም ሳይጠባ እንቁጣጣሽ ይያል ሳናጌጥ ባበባ እየተሰኘውን ዜማውን የመረጥኩላችሁ ትልቁ ኦርኬስትራ ነው አጅቦት። እንግዲህ እዛው መድረክ ላይ ለውልድር በቀረበ ስራው ነው እንግዲህ ይሄን ሙዚቃ የምናቀው። ከጀርባው በጣም ብዙ ጭብጨባ ሁሉ ይሰማል። የደመቀ መድረክ ነው። ሙዚቃውን ተጋበዙልን። አሁንም የትዝታ አልበም ፕሮግራማችን ይቀጥላል። በድጋሚ መልካም ጊዜን ተመኘን። I'm gonna make it.
እንግዲህ ከመግቢያ ላይ የክብር ዘበኛን ከዛም በማስከተል ደግሞ ወደ ቀዳማዊ ለስላሴ በኋላም ወደ ኢትዮጵያ ብሔራዊ ቲያትር ተብሎ ከተጠራው ቲያትር ቤት ደግሞ ጎራ ብለን አሁን ደግሞ ወደ ሀገር ፍቅር ቲያትር ቤት ልወስዳችሁ ነው። ሀገር ፍቅር ቲያትር ቤት እንግዲህ የብዙ የጥበብ ሰዎች መገኛ ማፍለቂያ ቦታ እንደሆነ ይታወቃል። ከአካዳሚውም አንፃር ቀዳሚ ቲያትር ቤት እንደመሆኑ እንግዲህ እዚህ ቲያትር ቤትም በጣም አንጋፋና ወጣት ድምጻውያን በብዛት እንዳሉ ይታወቃል። ከነኛ ውስጥ ግን በተለይም ቀዳሚዎቹ ፍታውራሪዎቹ የሚባሉትን እንደነ ወይዘሮ ንጋቱ አከልካይን እንደነ ታገኝ ኃይሌን እንደነ ኢዩኤል ዮሐንስና ሌሎችንም መጥቀስ እንችላለን። ለዛሬው ግን አበባ አበባ መስከረም ሲጠባ እሰይ እሰይ ተሰኘውን ተወዳጅ ስራ የጋሽ ኢዩኤል ዮሐንስን ሙዚቃ ነው የመረጥኩላችሁ። ሙዚቃውን ተጋበዙልን። በድጋሚ የተሳልበን ፕሮግራማችን ይቀጥላል። መልካም ጊዜን ተመኘን። አበባ ለልበያ ልግባ አበባ መስከረም ከጠባ እንግዲህ የመስከረም ወር ለምላሜ በተለይም በአዳያዋ በጣም የሚገለጽ ጉዳይ ነው። ከዛ በተረፈ ደግሞ እንግዲህ ከጳጉሜ ወር ጀምሮ እንደ መሸጋገረ ለአዲስ አመት ለመስከረም ትልቅነት መስከረም እንግዲህ የወራቶች ሁሉ ንጉስ ነው አይደል የሚባለው። ስለዚህም ድምቀቱን የበለጠ ለማሳየት ደግሞ በተለይ በጥበብ ስራዎች የሚገለጹ ጉዳዮች አሉ። ለዛም ነው ቀደም ሲልም መጠቃቀስ የሞከርኳቸው ጉዳዮች እንዳሉ ሆኖ ማለት ነው።
በተለይም ደግሞ አዲስ አመት ሊመጣ መስከረም ይጣው አካባቢ የተለያዩ ቲያትር ቤቶች የሙዚቃ ቡድኖች ኦርኬስትራዎች ደግሞ ለየት ብሎ ለመታየትና በተለይም የመስከረምን ድምቀት ለማንጸባረቅ የሚያስችል የተለያዩ ስራዎችን ይሰሩ እንደነበረ ይታወቃል። ለዛም ነው እንግዲህ ከክብር ዘበኛ ወደ ቀዳማዊ ኃይለ ሥላሴ ከቀዳማዊ ኃይለ ሥላሴ ወደ ሀገር ፍቅር ጎራ ብለን ያያናቸው ጉዳዮች አሉ። አሁን ደግሞ ወደ ወሎ ላሊበላ ኪነት ቡድን ነው መስዳቸው። እንግዲህ በወሎ ላሊበላ ኪነት ቡድንም እንደዚሁ ስመጥርና ተወዳጅ የሆኑ የሙዚቃ ሰዎች እንዳሉ አሁንም ድረስ እንዳሉ በህይወት ያለፉትም ነፍስ ይማር እንደዚሁ ተወዳጅ የሙዚቃ ሰዎች እንደነበሩ ይታወቃል። ባንድ ወቅት በተለይም 1978 ለ79 እዚህ አዲስ አበባ ድረስ መጥተው የወሎ ላሊበላ ኪነት ቡድን ተወዳጅ ስራዎቻቸውን በስቱዲዮም ከስቱዲዮ ውጪ የሚተከረሩትን ነው። እንግዲህ በተለይም አንዱ ስራቸው የበለጠ መስከረምን የሚያደምቅ ስራቸው ነው ዛሬ ወደ እናንተ የሚናገረው። እንግዲህ ይህን ስራ ተጋበዙልን። እሸት እሸት አበባ መስከረም ሲጠባ የብሩህ ተስፋ እሸት የሚል ስራ የተካተተበት ነው በዚህ የሙዚቃ ስራቸው። ሙዚቃውን ተጋበዙልን። እንግዲህ በሀገር ባህል ልብስ ድምቅ ብለው በከበሮ በማሲንቆ በአጃቢዎች ጭብጨባ የታጀበ ስራ ነው። ተወዳጅ ስራ ነው። እንደምትወዱ ተስፋ አደርጋለሁ። ሙዚቃውን ተጋበዙልን። መልካም ጊዜ። Shit, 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 shit
ወደ ፕሮግራማችን ማሳረጋ ሙዚቃ ለናመራ ነው። እንግዲህ ቀደም ሲል ከክብር ዘበኛ ወደ ቀዳማዊ ኃይለሥላሴ ብሔራዊ ቲያትር ከዛ ደግሞ ወደ ሀገር ፍቅርም እንደዚሁ ደግሞ ከአዲስ አበባ ደግሞ ወጣ በለን ወደ ወሎ ላሊበላ ኪነት ቡድን ተጉዘን ነበር የትዝታዎቻችን ሙዚቃ ስጋብዛችሁ የቆየውት ማለት ነው። በመጨረሻ ደግሞ ወደ አዲስ አበባ ተመለሰን እዚሁ አዲስ አበባ የፖሊስ ሰራዊት ኦርኬስትራ ነው መናገኘው። በፖሊስ ሰራዊት ኦርኬስትራም እንደዚሁ በጣም ተወዳጅና ዘመን ተሻጋሪ ስራዎች የሰሩ ምርጥ ምርጥ ድምጻውያን እንዳሉ ይታወቃል። እነ ይሩት በቀለ፣ እነ ዘሪቱ ጌታሁን፣ አሰገደች ካሳ፣ መስፍን ኃይሌ፣ እነ አለማየሁ እሸቴ፣ ታደለ በቀለ የመሳሰሉ ድምጻውያን ያሉበት ኦርኬስትራ ነው። በተለይም ከሴቶቹ ደግሞ እነ ዘሪቱ ጌታሁን ዘመን ተሻጋሪ ስራዎች እንደሰሩ ይታወቃል። ዘሪቱ ጌታሁን በተለይም ከ50 አመት በፊት እንቁጣጣሽ እንኳን መጣሽ፣ በአበቦች መሃል እንምነሽነሽ የተሰኘ ስራዋ እጅግ በጣም ሁልጊዜ መስከረም ሊመጣ አቅራቢያ ማስታወሻችን ነው፣ የሚቀሰቀስብን ነው እና አዲስ አመት እንደመጣ ተስፋ የምናደርግበት ስራዋ ነው። ዘሪቱ ጌታሁን ከፖሊስ ሰራዊት ኦርኬስትራ ጋር በመሆን የምትጫወተው እንቁጣጣሽ፣ እሱንም እጋብዛችሁ። የዛሬውን በዚሁ አበቃን። ሳምንት በሌላ ፕሮግራምና መሰናዶ ድጋሚ እንገናኛለን። የዛሬውን በዚሁ አበቃን። ለመላው ወገኖቻችን ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ በዓለም ዙሪያ የምትገኙ ኢትዮጵያውያን በሙሉ እንኳን ለአዲሱ ዓመት ለ2016 ዓመተ ምህረት በሰላም አደረሳችሁ። ዘመኑ የፍቅር፣ የሰላም፣ የጤና እንዲሆንላችሁ ከልብ እመኛለሁ። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ። በዚሁ አበቃው። ፖሊስ ኦርኬስትራ ከዘሪቱ ጌታሁን ጋር ተጋበዙልን። ሰላም።
¶¶